ለቤተሰቤ ውሃ ማምጣት ኃላፊነት አለብኝ። አትምርት ቤት ካፌት ጠዋት ተነስቼ ውሃ አመጣለሁ። ወንዝ ለማምጣት አንድ ሰዓት። ከትምህርት ቤት መልስ ከተማ ሄጄ ውሃ አመጣለሁ ለማ ሁልጊዜ በቀን ውሃ ለማምጣት አራት ሰዓት ይጨርስብኛል። ውሃ ለማምጣት ረጅም ጊዜ ስለሚፈጅብኝ ማታ ነው የሚያመጣውልን ትምህርት። የቤተሰብን ጽዳትን ጠብቃለሁ፣ ራሴንም ጽዳቴ ጠብቃለሁ፣ ቤቱንም ደግሞ ጽዳት ያጸዳለሁ። ውሃ ቢኖረኝ አትክልቶችን ጎመን፣ ካሮት የመሳሰሉ ነገሮችን ቀብር ነበር፣ አነቡ ነበር፣ ጋጠና ነበር። ዛሬ ውሃ የለም። ራሴ ውሃ ካልጠጣሁ እኔ መኖር ይችላለሁ እንደላጣ